ባለፉት 20 ዓመታት ኢትዮጵያ የስነ ምግብ ችግርን ለመፍታት ባደረገችው እንቅስቃሴ የመቀንጨር ምጣኔን ወደ 39 በመቶ ዝቅ ማድረግ መቻሏን የጤና ሚኒስቴር ገለጸ። በሚቀጥሉት 10 ዓመታት የሰቆጣ ቃል ኪዳን ፕሮግራም የማጉልበት ስነ ስርዓት የተለያዩ ባለድርሻ አካላት በተገኙበት እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን አንዷለም መናን በቀጥታ መስመራችን ላይ ይገኛል። አንዱ ዓለም እንዴት ውለሃል? የነበረው ፕሮግራም ምንድን ነው የሚመስለው? መረጃዎችን ማጋራት ትችላለህ? አመሰግናለሁ ሀና፣ እንደምን ውለሻል? በዚህ የሰቆጣ ቃል ኪዳን ማስጀመሪያ ፕሮግራም ላይ የተለያዩ አካላት ተገኝተዋል። ይህ የሰቆጣ ቃል ኪዳን በተለይ በፈረንጆቹ 2015 ማለት ነው ባለፉት 8-9 ዓመታት ገደማ ሲተገበር የቆየ ቃል ኪዳን ስምምነት ነው። የኢትዮጵያ መንግስት ከተለያዩ አጋር አካላት ጋር በመሆን የመቀንጨርና የስነ ምግብ ችግርን ለመፍታት ይፋ ያደረገው ፕሮግራም ነው። ፕሮግራም ከተጀመረ ወዲህ እንግዲህ የተለያዩ በተለይም ወደ 109,000 ህጻናትን ከዚህ ከመቀንጨር ችግር መታደግ ስለመቻሉ በዚህ ፕሮግራም ላይ ተገልጿል። ይህ የማጎልበቻ እንዲሁም ደግሞ የነበረውን ማጎልበት አዲስ ደግሞ ተጨማሪ ቦታዎችን መሸፈን የሚያስችል የመቀንጨር ችግርን የስነ ምግብ ችግርን መፍታት የሚያስችል ፕሮግራም ነው እየተካሄደ የሚገኘው ማለት ነው። ይህ ፕሮግራም በተለይም ካለፉት ጥሩ ተሞክሮችን በመውሰድ ወደፊት ደግሞ በየት አካባቢዎች መተግበር እንደሚገባ ልምዶችን ቀስሞ ነው ውይይት እየተካሄደ የሚገኘው። የዩኒሴፍ የኢትዮጵያ ተወካይ ዶክተር አቡበከር ካምፖ እንዳሉት ይህ ፕሮግራም በኢትዮጵያ ውጤታማ ነው። ስለዚህም ይህን በመነሻ በማድረግ እገዛ እናደርጋለን አስተባብሮና በተለየ መንገድ ደግሞ በሚቀጥሉት ጊዜያት ይህን ፕሮግራም ውጤታማ ማድረግ ያስፈልጋል ብለዋል። ይህ የማስፋፊያና የማጎልበቻ ፕሮግራም በዋናነት በሶስት ጉዳዮች እንደሚተገበር ነው ዶክተር አቡበከር ያነሱት። አንደኛው በወሽ ፕሮግራም የሚባለው ወይም ደግሞ የንጽህናን ችግር ለመፍታትና የውሃ ችግሮችን ንጹህ ውሃ መጠጥ ተደራሽ ለማድረግ በሚከድ ኮዋሽ ፕሮጀክት መሰል ፕሮግራም በመተግበር የሚካሄድበት ሲሆን፣ ሁለተኛው ደግሞ የሴፍትኔት ፕሮግራምን በማጎልበት ነው። በሌላ በኩል ደግሞ የግሉን ዘርፍ ወደዚህ ዘርፍ ወደ ትግበራ እንዲገባ በማድረግ የሚተገበር ነው። ሌላኛው ደግሞ ዓለም አቀፍ ተቋማትን ከመንግስት ጋር በማዋሃድ ወደ ትግበራ በማስገበድ በእነዚህ በሶስቱ መንገዶች ይህ የማስፋፊያና የማጎልበቻ ፕሮግራም እንደሚተገበር ነው ያነሱት የዩኒሴፍ የኢትዮጵያ ተወካዩ ማለት ነው። በዚህ ፕሮግራም ላይ የተገኙት የጤና ሚኒስትር ዴታ ዶክተር ደረጀ ድጉማ እንዳሉት በተለይ የሰቆጣ ፕሮግራም ባለፉት 9-8 ዓመታት የተተገበረ ቢሆንም የኢትዮጵያ ግን የስነ ምግብ ችግርን ለመፍታት ባለፉት 20 ዓመታት እርምጃዎች ስትወስድ ቆይታለች። እንደ መንግስትም ይህን ፕሮግራም መተግበር ከተጀመረ ወዲህ ከነበረው የ58 ወይም 60 በመቶ የመቀንጨር ችግር ወደ 39 በመቶ ዝቅ ማድረግ ችለናል። ይህን ደግሞ የሰቆጣ ዲክላሬሽን ወይም የሰቆጣ ቃል ኪዳን ስምምነት ከመጣ ወዲህ ከአጋር አካላት ጋር በመሆን ለሌሎች ሀገራት ተሞክሮ ሊሆን በሚችል ደረጃ እየተገበር ነው እንገኛለን። አሁን ይህ የማስፋፊያና የማጎልበቻ ፕሮግራም ሲተገበርም መንግስት ከክልል መንግስታትና ከራሱ ከፌዴራል መንግስት ጋር በመተባበር በየአመቱ 6 ቢሊዮን የኢትዮጵያ ብር በጅቷል። በዚህም ደግሞ እነዚህን ተግባራዊ ለማድረግ ይሰራል ብለዋል። እንግዲህ በዚህ አንድ አመቱ ብቻም ወደ 680 ሚሊዮን የኢትዮጵያ ብር በጅቱ የመቀንጨር ችግርን ለመፍታት ሲከታተል እንደነበር አንስተዋል። ከረጂ ተቋማት ደግሞ በግላቸው ከሚያደርጉት ውስጥ ውጭ ወደ መንግስት በማስገባት ወደ 6 ቢሊዮን የኢትዮጵያ ብር በማምጣት በየአመቱ 12 ቢሊዮን ብር ተግባራዊ አድርጎ ይህን የመቀንጨር ችግር ዜሮ ለማድረግ ይሰራል በሚቀጥሉት 10 ዓመታት ብለዋል ዶክተር ደረጀ ድጉማ ማለት ነው። ከዚህ በተጨማሪ ባለፈው ጊዜ ወደ 109,000 ህጻናትን ከመቀንጨር ችግር ነፃ ለማድረግ የተሰራው ሁሉ በሚቀጥሉት 10 ዓመታት ደግሞ ይሄ የማስፋፋት ፕሮግራም ወደ 700 ወረዳዎችን ይሸፍናል። በዚህም 5.7 ሚሊዮን ህጻናትን ሸፍኖ ይህን ችግር ለመቀነስ እንደሚሰራ አንስተዋል ማለት ነው። እንግዲህ ሌሎች የዓለም አቀፍ ተቋማት ተወካዮች እንደ አሜሪካ ተራድኦ ድርጅት ዩኤስኤድ እና ሌሎችም ተገኝተዋል። ይህ ደግሞ በኢትዮጵያ ያለው የመቀንጨር ችግር በአፍሪካ ካለው የመቀንጨር ችግር ከ10 ህጻናት 3ቱ የኢትዮጵያ ከፍ ያለ ወይም ደግሞ ከ10 ህጻናቱ 4ቱ የመቀንጨር ችግር ያለባቸው በመሆኑ ኢትዮጵያ በተለየ ትኩረት መስራት ይገባታል። ይህን ደግሞ በትኩረት ስትሰራ የፖሊሲና የትግበራ የበጀት ትኩረቶችም ያስፈልጓታል። ያን ለማድረግ መንግስት የኢትዮጵያ መንግስት በሚሄድበት ሁሉ እኛ ድጋፋችን እናደርጋለን የሚል ሀሳባቸውን አንስተዋል። አሁን እነዚህን ነገሮች እንዴት በጥምረት መስራት የሚቻልባቸው ጉዳዮችን ከመንግስት አካላት በተለይም ከፋይናንስ፣ ከገንዘብ ሚኒስቴር፣ ከግብርና ሚኒስቴርና ከጤና ሚኒስቴር ጋር
በጋራ እነዚህ አጋዣ አካላት ምክክር ያካሄዱ ነው የሚገኙታና አመሰግናለሁ አንዱ አለም ለመረጃዎች እናመሰግናለን